በዓለም አቀፍ ደረጃ ከጊዜ ወደ ጊዜ እየጨመረ የመጣው የትራፊክ አደጋ የሰውን ልጅ ከሚቀጥፉ የሞት መንስዎች ከፍተኛ ደረጃን ይዛል በየአመቱ በዓለማችን 135 ሚሊዮን ሰዎች በመንገድ ትራፊክ ሕይወታቸውን እንደሚያጡና ከ20 እስከ 50 ሚሊዮን የሚሆኑ ሰዎች ደግሞ ለአካል ጉዳት እንደሚዳረጉ የቅርብ ጊዜ መረጃዎች ይጠቁማሉ በሀገራችን ኢትዮጵያ ሶስት ሚሊዮን በላይ የተመዘገቡ መኪናዎች እንዳሉ መረጃዎች ቢያመላክቱም ከሌሎች ሀገራት አንጻር ቁጥር አነስተኛ እንደሆነ ይነገራል ነገር ግን በኢትዮጵያ የትራፊክ አደጋ ቁጥር ከጊዜ ወደ ጊዜ እየጨመረ እንደሆነ የዘርፉ ባለሙያዎች ይገልጻሉ ከዋልታ ጋር ቆይታ ያደረጉት በመንገድ ደህንነትና መድን ፈንድ አገልግሎት የመንገድ ደህንነት ትምህርት አቅም ግንባታ ዘርፍ ኃላፊ ዮሐንስ ለማ እንደሚሉት በኢትዮጵያ የሚከሰቱ የትራፊክ አደጋዎች መንስኤዎቹ በአብዛኛው የሥነ ምግባር ችግር መሆኑን ይገልጻሉ መንገድ ትራፊክ አደጋ መከሰቻ ምክንያቱ የተለያየ ነው የአሽከርካሪዎቹ ባህር ያለ የተሽከርካሪ ቴክኒክ ብቃት አለ የመንገዱ ሁኔታ ለሌሎችም ማለት ነው ስለዚህ እንደውም የእኛ ትልቁ ችግር የባህሪ ችግር ነው ሲነሳ እንደነበረው በጠመዝማዛ መንገድ አይደለም ማደጋ እየደረሰ ያለው በምቹ መንገድ ነው በዝናብ አይደለም በደረቃማ ቦታ ነው በጨለማ አይደለም በብርሃን ነው ባህሪ ላይ ስትሰራ ለውጥ ማምጣት ይቻላል ምክንያቱም የሰለጠነና ብቃት ያለው አእምሮ የፈረሰን ነገር መገንባት ይችላል ያልሰለጠነና ግንዛቤው ያላደገ አእምሮ ግን የተገነባን የሚያፈርሳል የሀገራችን የመኪና አደጋዎች በአብዛኛው የአሽከርካሪዎች ትዕግስት ማጣት እንደሆነ የተናገሩት ደግሞ የደህንነት ሴፍቲ ባለሙያው ሰይፎ መኮንን ናቸው ትዕግስት ማጣት ወይም ቸልተኝነት ለሰው ግምት አለመስጠት ወይም ለሰው ቅድሜ አለመስጠት ዜብራ በትክክል ተሰርቷል ዜብራውን እግረኛው የእኔ መብት ነው ብሎ በሚሻገርበት ሰዓት ይሄኛው በጎን ያልፈዋል አንድ እግረኛ ኮርነር ቱ ኮርነር ነው የሚባለው ከዛ ጀምሮ እዚህ እስከሚደርስ ድረስ አስፋልቱን እስከሚያቋረጥ ድረስ መኪና ቆሞ ነው ማሳለፍ ያለበት በጎን አልፎልኛል ብሎ በጎን መሄድ የለበትም ህጉ ይህንን ነው የሚያዘው ቦታው የሚከፈቱት የአሽከርካሪ ማሰልጠኛ ተቋማት ወደ ውስጣቸው መመልከትና ራሳቸውን መገምገም እንዳለባቸው የተገለጸ ሲሆን በመንጃ ፍቃድ አሰጣ ዙሪያ የሚስተዋሉ ሙያን መሰረት ያላደረጉ አሰራሮች መቅረፍ እንዳለባቸው ነው ያነሱት የተሽከርካሪ ጉቦ ከፍሎ መንጃ ፍቃድ ያወጣን ሰው የሚያደንቅ እንጂ ይህንን በማድረግ እኮ እኔንም ቤተሰቤንም የምገልነ ብሎ የሚተች ዜጋዎችን መፍጠር ይገባል ያንን ማድረግ ከተቻለ ምናልባት ነገ የተሻለ ለውጥ ማምጣት እንችላለን አሁን ግን እየሆነ ያለው መንጃ ፍቃድ በጉቦ የሚያወጣ ነገር ከሆነ በጣም ጎበዝነና ለእኔ ማውጣልኝ ነው ይሄ አይነት አስተሳሰብ ባለበት ቦሎ ሳያስመረምር ቦሎ አስደረገው ከሆነ በጣም ጎበዝ እስኪ ብሎ ይህንን ነገር ነው መስበር የሚገባውና ትልቁ መሰረት ያለበት አምሮአችን ላይ ነው አምሮ ደግሞ ለውጥ ማምጣት ያስችላል ይችላል በየአምና በመንጃ ፍቃድ አሰጣጥ ሂደቱ ዙሪያ በቂ እውቀትና ግንዛቤ ሳይኖራቸው የትራፊክ ምልክቶችን ጭምር ሳያውቁ የመንጃ ፍቃድ የሚወስዱ አሽከርካሪዎች መበራከትም ለትራፊክ አደጋ መስፋፋት አሉታዊ አስተዋጽኦ እንዳላቸው ነው የተገለጸው የትራፊክ አደጋን በዘላቂነት ለመቅረፍ የአሽከርካሪ ማሰልጠኛ ተቋማት ላይ የተጠናከረ ቁ ጥጥር ከማድረግ ጎን ለጎን በሀገሪቱ ስርዓተ ትምህርት ውስጥ በማካተት ትውልዱ ስለ ትራፊክ አደጋ በቂ እውቀት እንዲጨብጥ ማስቻል ይገባል ይላሉ አንድ አሽከርካሪ መንጃ ፍቃድን ሲያወጣ የ18 ዓመት እድሜ ከሞላው በኋላ ነው ያን መንጃ ፍቃድ የሚያወጣው እና እዛ 18 እድሜ ላይ እስኪደርስ ድረስ ስለ መንገድ ደህንነትም ሆነ ስለ ትራፊክ ምልክትና ማመልከቻ የሚያውቀው ነገር የለም መንጃ ፈቃዱን ለማውጣት ሲሄድ ነው ገና ሀ ብሎ የትራፊክ ምልክትና ማመልከቻ ይሄ ነው የሚል ትምህርትን የሚወስደው ማለት ነው ልክ 14 ዓመት ሲሆናቸው ማንኛውም ልጅ የመጀመሪያዋን አባቱ ወይም እናቱ አጠገቡ ሆነው መንዳት እንዲችል ሰባተኛ የሚባል የመንጃ ፈቃድ ይይዛል አባቱ ወይም እናቱ አጠገቡ ሆነው መንዳት ይችላል ተሳፋሪዎች ስለ አሽከርካሪውና ተሽከርካሪው የብቃት ደረጃ ስለማያውቁና ስለማይጠይቁ የትራንስፖርትና መንገድ ደህንነት ቁጥጥር ባለሙያዎች ጠንካራ ክትትል ማድረግ እንዳለባቸው ተነስቷል ከመንጃ ፍቃድ ማሰልጠኛ ቦታ ደግሞ የሚወጡትን ደግሞ መንገድ ላይ መቆጣጠርን ይጠይቃል ትክክለኝነትን የማረጋገጥ ነገር ይጠይቃል ምክንያቱም ማንኛውም ሰው ትራንስፖርትን የሚሳፈረው ህግ አለ ብሎ ነው ማንኛችንም ታክሲ ውስጥ ስንገባ መንጃፍ ቃር ጠይቀን አናቅም አምነን ነው ማንኛችንም ትራንስፖርት ውስጥ ስንገባ ተሽከርካሪው ተመርምሮ አለ ብለን አንጠይቅም አምነን ነው ስለዚህ ይሄ አምኖ ትራንስፖርትን የሚጠቅም ማህበረሰብ በትራፊክ አደጋ ጉዳይ ደግሞ መጎዳት ስለሌለበት የህግ ማስተግበር ስራችንም የግንዛቤ ማስጨበጥ ስራችንም ሌሎችም ነገሮቻችን ደግሞ እውነተኛና ለውጥ አምጭ መሆን አለባቸው በቂ የአሽከርካሪዎች ስልጠና በክልሎችና በከተሞች በተከታታይ መስጠት እንደሚያስፈልግም ተጠቁሟል ተሽከርካሪዎችን የቴክኒክ ብቃት የሚያረጋግጡ አካላት አሉ ትክክለኛ ባልሆነ የቦሎ አሰጣት ሂደት ምክንያት ቴክኒኩ ያልተረጋገጠ ተሽከርካሪ ጎዳና ላይ እየወጣ ለአደጋ እንደሚዳረግ ይታወቃል ስለዚህ ያንን በደንብ እንዲያውቆ የማድረግ የመንጃ ፈቃድ አሰጣት ሂደታችን ላይ ደግሞ አሰልጣኞች በተለይ ሰዎችን ሰአት ቆራርጦ የማሰልጠን ተገቢ ያልሆኑ ነገሮችን የመጠየቅና ሌሎችም ተግባራት ስለሚከናወኑ ይሄን በማድረጋቸው ምክንያት በዜጋና በሀገር ላይ ምንድን ነው እየተከሰተ ያለው የሚለውን እነሱንም ታሳቢ አድርጎ የአሰልጣኝ ስልጠና ነው የሚሰጠው የትራፊክ አደጋ የሞት መንስኤና አሳሳቢ ተብለው ከሚመደቡ አደጋዎች መካከል አንዱ ሲሆን አደጋዎቹ በተሽከርካሪዎቹ ጉድለት በእግረኞች እንዲሁም በአሽከርካሪዎች ችልተኝነትና ብቃት ማነስ እንደሚከሰቱ የመስኩ ባለሙያዎች ተናግረዋል ሆኖም የትራፊክ አደጋን ለመቅረፍ ሁሉም የጋራ ኃላፊነቱን በአግባቡ እንዲወጣ ነው ያሳሰቡት